እንኳን ወደ ቻናላችን በሰላም መጣችሁ። ሰላምታችን በያላችሁበት ይድረሳችሁ። ይህ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። አዳዲስ ቪዲዮዎችን ስንሰራ ኖቲፊኬሽን እንዲደርሳችሁ የደወል ምልክቷን ቅሊው ማድረግ አትርሱ። እንግዲህ ዛሬ ለዚህ ጽሑፍና ለዚህ ቪዲዮ ያነሳሳይ ነገር ሰሞኑን ሳነብ አጋጣሚ የጠቅላይ ሚኒስትራችን ፌስቡክ ገጽ ላይ እንዲህ የሚል ነገር አነበብኩኝ። እዚህ ቪዲዮ ላይ እንደምትመለከቱት አንድ ነገር ነበረ። እንደ ንስር የሩቁን የሚመለከቱ ከዋና አላማቸው ሳይዛነፉ ግባቸውን የሚመቱ በትጋት አሻራቸውን አኑረው የሚያልፉ ጽኑ መሪዎች ብሩህ ነጋችንን ይተልማሉ። ከነጠላ ጉዳይ ይልቅ ሙሉ እይታን የሚያስቀድሙና ከችግር በላይ ከፍ ብለው መፍትሄ የሚያፈልቁ ዜጎች ውድ የሀገራችን ሀብቶች ናቸው የሚል ጽሑፍ ነበርና ይህንን ጽሑፍ ካነበብኩ በኋላ የጠቅላይ ሚኒስትሩና የንስር ግንኙነቱ ምንድን ነው የሚል ነገር ማሰብ ጀመርኩኝ። እንዴት ይህንን ነገር ሊሉ ቻሉ? ማለት ጠቅላይ ሚኒስትሩ ስለ ንስር ይህንን ነገር ለማለት ያነሳሳቸው ምንድን ነው? የንስር ትጋቱ፣ ጥንካሬው፣ ጽናቱ ምንድን ነው የሚለውን ማንበብ ወሰንኩኝ። አነበብኩኝ። የሚገርም ነገር አለው። በነገራችን ላይ ይህንን ጽሑፍ ሳነብ አንድ ዶን ኪል ዩርሰልፍ ቢፎር ሪዲንግ ዚስ የሚል ነው። ይህንን ከማንበብ በፊት ራስን አታጥፋ። ችግር ከገጠመህ፣ ውሳኔ ለመወሰን ከከበደህ፣ አስቸጋሪ መንታ መንገድ ላይ ከቆምክ፣ ፍቅር አልሳካ ካለህ፣ ተስፋ የመቁረጥ ነገር ከገጠመህ፣ ሀብት አልያዝ ካለህ፣ እንግዲያውስ ይህ ታሪክ ላንተ ነው፣ ላንቺ ነው። እንግዲህ ንስር አስገራሚ እውነታዎች ከ60 በላይ የተለያዩ የንስር አይነቶች እንዳሉ፣ ንስር ከሰው ልጆች 10 እጥፍ ነገሮችን አጠንክሮ መያዝ መቻሉን፣ ንስር ከሰው አይን 8 እጥፍ የተሻለ ማየት መቻሉን፣ ንስር የጥንካሬ የነፃነትና የሰላም ምልክት ተደርጎ መወሰዱ፣ በተለይ አሜሪካኖች ንስርን ያመልኩታል ማለት ይቻላል። ንስር ክብደቱ በአማካይ 4.1 ኪሎ ግራም መሆኑ፣ ንስር ቁመቱ በአማካይ 1.1 ሜትርና የክንፉ ስፋት 2.3 ሜትር መሆኑ፣ ንስር ከ3.2 ኪሎ ሜትር በላይ ርቀት ያለን ለማደን የሚፈልገውን ነገር ሰማይ ላይ ሆኖ በደንብ ለይቶ ታርጌት አድርጎ ማየት መቻሉ፣ ንስር ኃይለኛ ዝናብ፣ ኃይለኛ ወጀብ፣ ኃይለኛ ውሎ ንፋስ ሲመጣ ንፋሱን ተጠቅሞ ከዳመናው በላይ ይወጣና ዝናብና ወጀቡን ከሱ ስር ያደርጋል እንጂ በዝናብ እንደማይቀጠቀጥ፣ ንስር አድኖ እንጂ ጭራሽ የሞተ እንደማይበላ፣ ንስር በጣም ታማኝ እንደሆነ፣ በጣም ታማኝ ከመሆኑም የተነሳ ባለቤቱ ካልሞተች በቀር ከሌላ ሴት እንደማይሆን፣ እነዚህና በጣም ሌሎች አስገራሚ እውነታዎች አሉ ስለ ንስር። ንስር አሞራ እስከ 70 ዓመት የሚኖር የእድሜ ባለጸጋ ነው ካልክም በፍጹም አልተሳሳትክም። ሙሉ 70 ዓመትን ለመኖር ግን አስቸጋሪ ውሳኔዎችን መወሰን ይኖርበታል። ከሙሉ እድሜው ግማሽ ያክሉ አካባቢ እጅግ ወሳኝ ፈተና፣ ከባድ ነገር ይገጥመዋል። የመጀመሪያው ንስር አሞራው ከ35 እስከ 40 ዓመቱ ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ይሳነዋል። አጥንትን ሳይቀር የመስበር አቅም ያለው አፉ፣ ይሄ ማንቁሩ ማለት ነው፣ ስለሚታጠፍና ስለሚጣመም ምግቡን እንደ ወትሮ ከመመገብ ያቅተዋል። ሶስተኛው ክንፉና በአካሉ ላይ ያሉ ላባዎች ስለሚያረጁና ስለሚከብዱ እንደዛ እንደ ሚሳይል የሚምዘገዘብገው
ሰማይ ሰንጣቂው ንስር በደንብ እንኳን ለመብረር ይከብደዋል። ገና በእድሜው አጋማሽ የገጠሙት እነዚህ ሶስት ከባድ ችግሮች ንስር አሞራውን ለሁለት ከባድ የውሳኔ ፈተና ይዳርጉታል። አሁን ንስር አሞራው ያለው ምርጫ ሁለት ብቻ ነው። ሞት ወይም አስቸጋሪ የለውጥ ሂደቶችን ማለፍ። ይህ ማለትም የመጀመሪያው ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ። ሁለተኛው እስከ 5 ወር የሚፈጅ የረሃብ፣ የህመም፣ የስቃይ፣ የመከራ መስዋዕትነትን ከፍሎ ቀሪውን 30 እስከ 35 የሚሆን እድሜውን መቀጠል። እንግዲህ ምርጫው የመጀመሪያው ከሆነ በእድሜው አጋማሽ ለመሞት ይገደዳል። ታሪኩም እዚህ ጋር ያበቃል። ነገር ግን ምርጫው ሁለተኛው ከሆነ እነዚህን መስዋዕትነቶች መክፈል ግድ ይሆንበታል። በመጀመሪያ ከፍተኛ ተራራ ጫፍ በመውጣት የብቻውን ጎጆ ይቀልሳል። ከዛም የመጀመሪያ ስራው የተጣመመውን አፉን ይሄ ማንቁሩን ህመሙን በመቋቋም ሁሉንም ችሎ ከአለት ጋር በማጋጨት መስበርና ወይም መንቀል ይኖርበታል። ካደረገ በኋላ አዲስ ማንቁር ሲወጣለትና ሲያድግለት በተስፋና በእምነት በትግስት በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታው ይሆናል። አዲስ ማንቁር ከበቀለለት በኋላ በአዲሱ ማንቁር የግሩን አሮጌ ጥፍሮች ያስተካክላል። ከዛ በኋላ እንዳይበር እንቅፋት የሆኑትን የገዘፉና የረጁ ላባዎቹን ካካሉ ላይ በመንቀል አዲስ ላባ ያበቅላል። እንግዲህ እነዚህን እልህ አስጨራሽ መስዋዕትነትን ከፍሎ በአካልና በመንፈስ በዳግም ውልደት 30 ዓመታትን ጨምሮ ከከረመበት ብቅ ይላል። እና ሞዳጄ በህይወት ስትኖር ከባድ ፈተናዎች፣ እስከ ህይወት መስዋዕትነት የሚጠይቁ ውሳኔዎች ሊያጋጥሙህ ይችላሉ። በህይወት ለመቀጠል ብዙ ጊዜ ከባድ የለውጥ ሂደት ማለፍ ግድ ሊሆንብን ይችላል። አንዳንዴ የድሮ ትውስታዎች፣ መጥፎ ልማዶች፣ መጥፎ ልምዶች ማስወገድ ግድ ሊሆን ይችላል። መስዋዕትነት የከፈልክለት ነገር እስኪመጣም በትግስት በጽናትና በእምነት መጠበቅ ግድ ሊሆን ይችላል። እናም አላማ፣ ተስፋ፣ እምነት፣ ጽናት፣ ትግስት መስዋዕትነትን የምንባርበት አስገራሚና አነቃቂ ታሪክ ነው። እናም ለዚህ ነው ንስር የጥንካሬ፣ የአይበገሬነት፣ የከፍታ፣ የመታደስ፣ የአትኩሮት፣ የሀያልነት ምልክት የሆነ ልዩ ፍጡር በመሆን በርካታ ሀገሮች ንስርን ምልክታቸው በማድረግ ይጠቀሙበታል። ችላ የዚህ ጽሑፍ ምንጮች ከተለያዩ የተወሰደ ነው። Facts about Eagles የሚል አለ። Inspiring Eagle Stories የሚልም አለ። ለማንኛውም የዚህን እንግሊዘኛ ቨርዥን ወይም የምንጮቼን የዩቲዩብ ቻናሉ ዲስክሪፕሽን ላይ ስለማስቀምጠው እዛ ማግኘት ትችላላችሁ።